ሻሎም እንደምን አላችሁ ቅዱሳን በእያላችሁበት የእግዚአብሔር ሰላም ይብዛላችሁ ወንድማችሁ ሳሙኤል ነኝ ተመልሼ መጥቻለሁ ዛሬ አንድ እግዚአብሔርን ቃል እንከፋፈላለን ክብር ለጌታ ይሁን የገባችሁ ሰዎች እስካሁን እኔ ማንንም ሰው አልታየኝም ቆይቶንም የሚታየኝ የገባችሁ ሰዎች ያልገቡትን ወዳጆቻችንን ሼር አድርጉላቸውና ዛሬም ደግመን የእግዚአብሔርን ቃል እንከፋፈላለን ክብር ለኢየሱስ ይሁን እንዴት ናችሁ እንዴት ከረማችሁ ሁሉ ሰላም ነው እኔ በጣም ደህና ነኝ ጌታ ይባረክ ኦኬ እያየሁኝ ነው አሁን የምትገቡ ሰዎች ጌታ ኢየሱስ ይባርካችሁ በተቻለ መጠን ሌሎችን ፈጠን አድርገን ካስገባን ባለፈው የጀመርኩት ሐሳብ አለ እሱን ሐሳብ ነው ወደ መጨረስ የምንደረደረው ለዋጋቢስ ምስኪን ክርስቲያኖች በየተናገርኩትን ቃል አንዳንድ ሰዎች ጥያቄም በውስጥ መስመርም ልካችሁልኛል ፊት ለፊትም ላይ የተመለከትኩት በኮመንት የተቀመጠ ሐሳብ አለ እሱንም እየመለስኩኝ ዛሬ ሁለተኛውን ክፍል እጨርሳለሁ ግን በዋናነት እንድታውቁ መፈልገው ሐሳብ ዋጋቢስ ወይንም ምስኪን የሚለው ቃል የኔ የራሴ ሐሳብ ሳይሆን የመጽሐፍ ቅዱስ ሐሳብ ስለሆነ ያንን ነው ዛሬ የምንከፋፈለው እንዴት ነው አንድ ሰው ዋጋቢስ ክርስቲያን ሊሆን የሚችለው እንዴት ነው አንድ ሰው ምስኪን ክርስቲያን ሊሆን የሚችለው የሚለው ነገር ነው የምንከፋፈለው ለሁላችንም ጠቃሚ ነገርን ይዤ መጣለሁ በያስባለሁ ጌታ በረዳይ መጠን የምትገቡ ሰዎች እግዚአብሔር አምላክ ይባርካችሁ እንደተለመደው እንደሁል ጊዜው እናንተ ሼር ስታደርጉት ነው ሰዎች ከኛ ጋር ገብተው የእግዚአብሔርን ቃል መከፋፈል የሚችሉት እናንተ ግን ሼር ካላደረጋችሁት ያለነው ሰዎች ብቻ ነው እየሰማን የምንቆየው ድምጽ እንደሚሰማችሁ እርግጠኛ ከሆናችሁ ኮሜንታችሁን ስጡኝ ሌላው ሼር ከማድረግ እኩል ወይንም ባልተናነሰ አይነት ሁኔታ ሌሎች ሰዎች ገብተው ከኛ ጋር እግዚአብሔርን ቃል እንዲካፈሉ የሚያደርጋቸው ነገር የምታደርጉት እዚህ ጋር ላይክ እና ኮሜንት ስታደርጉ ሌሎቹ እናንተ ጋር እዚህ ጋር የምትሳተፉትን ነገር ገብተው የማየት እድል ይኖራቸዋል ይሄ የአንድ ቀን ወይንም ደግሞ የዛሬ ብቻ ሳይሆን የሁል ጊዜም ምክሬ ነው ይሄንን አገልግሎት መደገፍ የምትፈልጉ ሰዎች የምትደግፉት በጸሎትና መልእክቶችን ሼር በማድረግ ነው ጌታ ኢየሱስ ይባርካችሁ ይሄንን አገልግሎት ደግሞ የምትቃወሙ ሰዎች የምትቃወሙት ሼር ባለማድረግና ተደብቃችሁ ገብታችሁ አይታችሁ በመውጣት ነው እና ይሄ ትክክለኛ ነገር ተደብቀው ገብተው አይተው ኮሜንት የማይሰጡ ሼር የማያደርጉ ሰዎች በቀጥታም ሆነ በተዘዋዋሪ የዚህ አገልግሎት ተቃዋሚ ወይንም ደግሞ ተቃራኒዎች እንደሆኑ ነው የማውቀው እኔ የገባሁበት ቦታ ሁሉ ገና ስገባ ሰላም ለዚህ ቤት ብዬ ነው የምገባው እናንተም ከለመደባችሁ ሰላምታችሁ ኮሜንታችሁ እዚህ ጋር የምትጽፉት ነገር ጓደኞቻችሁ እንዲያዩ እንዲመጡ እዚህ ቦታ ላይ አብረውን የእግዚአብሔርን ቃል እንዲካፈሉ ያደርጋቸዋል ይሄን ያልካልኩኝ ወደ ዋናው ሐሳቤ ከመግባቴ በፊት ባለፈው ክርስትና መደመር ነው እንጂ መቀነስ አይደለም ብያለሁ እንግዲህ ብዙ ጊዜ ሐሰተኛ ነቢያትን ሲቃወም ስለነበረ ከዛ ጋር በተያያዘ አንዳንድ ሰዎች በክፋት አንዳንድ ሰዎች በክፋት እዚህ ጋር መተባበር አይፈልጉም አንዳንድ ሰዎች ደግሞ ላለመነካካት ራሳቸውን ገለልተኛ ለማድረግ ከማንም በላይ ቁጥር ያለው ወይንም ደግሞ ብዙ ወደ 30 ሺህ የሚሆን ፎሎወሮች አሉ ግን ሰዎች ስትገባ ላይቭ ስትገባ አታየንም ይላሉ እንግዲህ ፌስቡክ ሪአክት ባደረጋችሁበት መጠልክ ነው ሰዎች የሚረባረቡት ስለዚህ ሪአክት እንድታደርጉ በጌታ ፍቅር ጠይቃችኋለሁ ይሄ ለሳሚ ተብሎ ሳይሆን ለሚነገረው የእውነት ቃል ተብሎ ነው መሆን ያለበትና ጌታ ኢየሱስ ይባርካችሁ ያያየሁኝ ነው ኮሜንታችሁንም እየተመለከትኩኝ ነው ወዳችኋለሁ ባለፈው ክርስትና መቀነስ ነው እንጂ መደመር አይደለም ብዬ ተናገርኩት ነገር አንዳንድ ሰዎች ጠይቀውኛል ያንን ሐሳብ አጽንቼ ረገጥ አድርጌው ልለፍ ምክንያቱም በአንዳንድ ሰዎች ዘንድ ጥያቄ ስለተፈጠረ ማለት ነው ምንድነው ልል የፈለኩት መሰላችሁ ክርስትና መቀነስ ነው እንጂ መደመር አይደለም ብዬ ስናገር ወደ ኋላ ልሰዳችሁ ወደ ብሉይ ኪዳን ታሪክ እግዚአብሔር ህዝብ ለራሱ የመረጠበት
እንግዲህ እስራኤላውያን የእግዚአብሔር ህዝቦች ናቸው። ስትመለከቷቸው የእስራኤል አምላክ እግዚአብሔር ብለን የምንጸልየው ወይንም ደግሞ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ብለን የምንጸልየው አብርሃምን ሲመርጠው እግዚአብሔር አብርሃምን ከነበረበት ማህበረሰብ ቀንሶ ነው የመረጠው። ስለዚህ ክርስትና ወይንም ደግሞ የእግዚአብሔር ህዝብ መሆን የእግዚአብሔር ተከታይ መሆን ተቀንሰን ነው። አያችሁ፣ ከነበርንበት ኮንፈርት ሆነን ተቆየንበት ነገር ከዛ ሰፈር ወጥተን ነው ለእግዚአብሔር ህዝቦች መሆን የምንችለው። ግርግሩን ተከትለን ለእግዚአብሔር ህዝብ ልንሆን አንችልም። ስለዚህ ክርስትና መቀነስ ነው ብዬ ያልኩትን ነገር ባለፈው ያስተላለፍኩትን መልእክት ሄዳችሁ መመልከት ትችላላችሁ። የጠቅላይ ሚኒስቴር የዶክተር አብይን ሀሳብ ከመቃወም የተነሳ አይደለም። በአጭር አማርኛ የጠቅላይ ሚኒስቴርን የዶክተር አብይን ሀሳብ እየተቃወምኩኝ አይደለም፣ የመጽሐፍ ቅዱስን ሀሳብ እየተናገርኩኝ ነው። እዛው መልእክት ላይ አንድ መልእክት ላይ ኔጌቲቭሊ ሰዎች እንዳይረዱት ብዬ የተናገርኩት ዶክተር አብይን እግዚአብሔር ስለሰጠን እግዚአብሔር እናመሰግናለን ብዬ ያልኩትን ሁሉ ረስተው አንዳንድ ሰዎች ይህንን ንግግሬን የጠቅላይ ሚኒስቴር የዶክተር አብይን ንግግር ለመቃወም የተናገርከው ነው ብለው ተናግረዋል። ውሸት አይደለም። የጠቅላይ ሚኒስቴር የዶክተር አብይን ሀሳብ ለመቃወም የተናገርኩት አይደለም። ክርስትና መቀነስ ነው። ኢየሱስ ክርስቶስም ሰላምን ልሰጥ የመጣው አይምሰላችሁ፣ ነገር ግን እሳትን ልጥል መጥቻለሁ፣ እሳቱ ከነደደ ምን እፈልጋለሁ? ይሄ እሳት ሲነድ በአንድ ቤት ውስጥ አምስት ሰዎች ይኖራሉ፣ ሁለቱ በሶስቱ ላይ፣ ሶስቱ በሁለቱ ላይ፣ ወንድም በእህት ላይ፣ እህት በወንድም ላይ፣ አባት በልጅ ላይ ይነሳሉ ብሎ የተናገረው ቃልም የተሰመረበትና የታመነ ስለሆነ ክርስትና መቀነስ ነው። ከኮንፈርት ዞናችን ከተመቸንበት ስፍራ ተመቻችተን ከተቀመጥንበት ስፍራ የምንወጣበት ነው ብዬ አምናለሁ። ክብር ለኢየሱስ ይሁን። ኦኬ፣ ይህን ያልካልኩኝ ክርስትና መቀነስ እንደሆነ በጣም አስምሬ እንግዲህ ክርስትና መቀነስ ነው የሚለውን ነገር ሄዳችሁ ተመልከቱት። እዛ ክፍል ላይ ተናግሬ ያለሁኝ ክርስትና መቀነስ እንደሆነ ተናግሬ ያለሁኝ እዛ ላይ ታገኙታላችሁ። ዛሬ የጀመርኩት ባለፈው ክፍል አንድ ብዬ የጀመርኩት ሀሳብ አለ። ያንን ሀሳብ ነው የምጨርሰው። የጀመርኩት ሀሳብ ቅድም እንደነገርኳችሁ ክርስትና ወይንም አገልግሎት ዋጋቢስ የሚሆንባቸው ለዋጋቢስ እና ምስኪን ክርስቲያኖች ብዬ ተናግሬያለሁ። ማን ነው አንተ ዋጋ መዳቢ ያደረገ ብለውኛል አንዳንድ ሰዎች። ትክክለኛ ጥያቄ ነው። ዋጋቢስ እና ዋጋ ያለው ብሎ ለመናገር ማን አስቻለ ካላችሁኝ መልሴ መጽሐፍ ቅዱስ ነው የሚሆነው። ምክንያቱም መጽሐፍ ቅዱሳችሁን ስትገልጡት ዋጋ ያላቸው ክርስቲያኖች ምን አይነት ክርስቲያኖች እንደሆኑ፣ ዋጋ የሌላቸው ክርስቲያኖች ደግሞ ምን አይነት ክርስቲያኖች እንደሆኑ ይናገራል። እንደነገርኳችሁ የምናዝንባቸው፣ በጣም የምንናደድባቸው፣ በጣም ደግሞ የሚያበሳጩን ከእግዚአብሔር አልተላኩም ብለን የምንላቸው ሐሰተኛ ነቢያት ብለን አስምረን የተናገርናቸው አገልጋዮች እንዳሉ ሁሉ ከእግዚአብሔር ተልከው ደግሞ ከእግዚአብሔር ዘንድ መልእክትን ይዘው መጥተው ለእኛ ካደረሱ በኋላ አታድርጉ የተባሉትን ነገር በማድረግ የሚሄዱ ከእግዚአብሔር ዘንድ ስለተላኩበት ነገር ዋጋን የማይቀበሉ ሰዎች እንዳሉ ከመጽሐፍ ቅዱሳችን ከአንደኛ ነገሥት ምዕራፍ 13 ላይ ተመልክተናል። ይሄ ሰውዬ ከይሁዳ ወደ ቤተልሔም የሄደው ሰውዬ ነቢይ ነው። ኢዮርባም እየሰዋ በነበረበት መሰዊያ ላይ ትንቢትን የተናገረ ነው። የተናገረው ትንቢት በሁለተኛ ነገሥት ምዕራፍ 23 ላይ እንደተፈጸመ ተናግሬ ያለሁኝ ሁለተኛ ነገሥት ምዕራፍ 23 ላይ ተፈጽሟል። ነገር ግን ይህ ሰውዬ ተናገር ተብሎ የተሰጠውን ቃል ብቻ አይደለም እግዚአብሔር በአፉ ላይ አስቀምጦ የላከው፣ እሱም እንዲሄድበት፣ እሱም እንዲመላለስበት፣ እሱም እንዲተዳደርበት የተነገረው ቃል ነበረው። በዛ ቃል ባለመኖሩ ምክንያት ምንም የተናገረው ቃል ተፈጻሚነትን በሁለተኛ ነገሥት ምዕራፍ 23 ቢያገኝም እሱ ግን ከተነሳበት ስፍራ አልደረሰም። መንገድ ላይ አንበሳ ሰብሮታል። ይህንን ነገር በህይወታችን እንዳይሆን ከዚህ ከብሉይ ኪዳን ተነስተን የተነጋገርነው ነገር ነበረ። ይህን ነገር ወደ አዲስ ኪዳን አምጥተን መነጋገር ይኖርብናል። ምክንያቱም ዋጋቢስ ብለን ስንናገር ወይም ዋጋቢስ ብዬ ስናገር በራሴ ድፍረት የተናገርኩት ነገር ስለመሰላቸው ሰዎች ይህንን መጽሐፍ ቅዱስ በመጥቀስ መናገር እፈልጋለሁኝ። በመጀመሪያ ደረጃ መነሻ ሀሳቢን ለዛሬ ማድረግ የምፈልገው በማቴዎስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስ ስለ ጾም የተናገረው ነገር አለ። ደግሞ በሰማይ ስለሚኖራቸው ዋጋ ክርስትና እያንዳንዱ እንቅስቃሴያችን ዋጋ ያለው የምንከፈለው ነው።
ወገኖቼ በክርስትና ቤት ውስጥ ያለ ዋጋ የምናደርገው ነገር የለም እግዚአብሔር ዋጋችንን ይከፍለናል ይሄንን ነገር መመልከት ያለብን ምክንያቱ ለምንድን ነው ሲባል ክርስቲያኖች ስንሆን ምንልሳችን ከንቱና ዋጋ የሌለው እንደሆነ በመረዳት እንደው ያገኘነውን ያደረግን የተመቸነን ያደረግን የእግዚአብሔርን ሐሳብ ሳንፈጽም ዋጋ ቢሶች ሆነን እንዳንቀር ምንልሳችን በእግዚአብሔር ቃል ሊሆን ስለሚገባው ይህን ነገር ማጥራት አለብን እንግዲህ ማቴዎስ ወንጌል ምዕራፍ 6 ላይ እናንተ ሄዳችሁ ተመለከቱት ስትጦሙ ግብዞች አትሁኑ አትጠውልጉ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ እውነት ላችኋለሁ ዋጋቸውን ተቀብለዋል ይላል ዋጋ አያችሁ ጾም የሚባለው ነገር እግዚአብሔራዊ ዋጋ አለው ሰዋዊ አይደለም የምንጾመው ለእግዚአብሔር ከሆነ እግዚአብሔር ስለ ጾም ነው ጾም የሚከፍለን ዋጋ አለ ነገር ግን ሰዎች ጾምን ሲጾሙ ትልቁን ዋጋ ለሚከፍላቸው ለእግዚአብሔር መጾምን ትተው ምንም ለማይከፍላቸው ለሰው ጣውላ ጋ መስለው ድርቅ ብለው ለመታየት ፓ እከሌ እኮ መንፈሳዊ ነው ለመባል ያደርጉታል ይሄ ደግሞ ምስኪን እነት ነው ምስኪንነት ነው ምስኪንም ያልኩት አሁንም ከራስ የተነስቼ ሳይሆን መጽሐፍ ቅዱስ ነው እንግዲህ በሰማያዊ በእግዚአብሔር እጅ የተያዘልንና የሚጠብቀን መንፈሳዊ እንቅስቃሴዎቻችንን ስናደርግ ከእግዚአብሔር ልንቀበለው ያለውን ዋጋ ትተን በምድር ብቻ የምናወራረድ ከሆነ ምስኪኖች ነን እሱንም እመጣበታለሁ ፈጠን ብዬ አሁን ይሄንን ከተናገርኩኝ ባለፈው ቆይቷል ረዘም ላለ ጊዜ ነው የማቴዎስ ወንጌል ምዕራፍ 10 ቁጥር 8ን ጠቅሼ ነው ተለያየም ከዛ ጀምሬ ነው ምን እንነጋገረው ክብር ለኢየሱስ ይሁን ማቴዎስ ወንጌል ምዕራፍ 10 ቁጥር 8ን ያነበብኩት እኔ ከአምስት ጀምሬ ፈጠን ብዬ አነባለሁ እነዚህንም 12ቱን ኢየሱስ ላካቸው አዘዛቸው እንዲህም አለ በአዛብ መንገድ አትሂዱ ወደ ሳምራውያንም ከተማ አትግቡ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩ ድውዮችን ፈውሱ ሙታንን አስነሱ ለምጻሞችን አንጹ አጋንንትን አውጡ በከንቱ ተቀበላችሁ በከንቱ ስጡ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይንም ለመንገድ ከረጢት ወይንም ሁለት እጀ ጠባብ ወይንም ጫማ ወይም በትር አታገኙ ለሰራተኛ ምግቡ ይበቃዋልና ለምን ለሰራተኛ ምግቡ ይበቃዋልና በምትገቡባትም በማናቻይቱም ከተማ ወይንም መንደር በዚያ የሚገባ ማንም እንደሆነ በጥንቃቄ መርምሩ እስክትወጡም ድረስ በዚያ ተቀመጡ ወደ ቤትም ስትገቡ ሰላምታ ስጡ ቤቱም የሚገባው ቢሆን ሰላማችሁ ይድረስለት ባይገባው ግን ሰላማችሁ ይመለስላችኋል ባይገባው ወይንም ባይገባው ሰላማችሁ ይመለስላችኋል ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይንም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል እያለ መጽሐፍ ቅዱስ ይናገራል እዚህ ክፍል ላይ ዋና ሐሳብ ያደረኩት ባለፈው እንደተናገርኩት ድውዮችን ፈውሱ ሙታንን አስነሱ ለምጻሞችን አንጹ አጋንንትን አውጡ በከንቱ ተቀበላችሁ በከንቱ ስጡ እነዚህ ነገሮች እንግዲህ በዘመናችን ብዙ የተመለከትናቸው ያገልግሉት አካይዶች አሉ ሰዎች ሲያገለግሉ በዘመናችን እነዚህን የተባሉትን ነገር አድርገው ብዙ ባንመለከትም ግን መጽናናትን ያካፈሉን ሰዎች አሉ የእግዚአብሔር አገልጋዮች እንዳሉ እናምናለን ሐሰተኛዎቹ እንዳሉ ሆነው ብያቸዋለሁ ቀደም ሐሰተኛዎቹ እግዚአብሔር ያላካቸው እንደውም በትውልድ መካከል ያላቸውን ትንሽ ሰላም የሚቀሙ ያላቸውን ትንሽ የበረከት የሚቀሙ ቀማኛ እግዚአብሔር ያላካቸው ወንበዴዎች እንዳሉ ተነጋግረናል ስለነሱ አይደለም የምናወራው ዛሬ እግዚአብሔር ስለላካቸው ስለተከክለኛዎቹ ለህዝብ መጽናናትን ይዘው ስለመጡ ሰዎች ነው የምናወራው እነዚህ ሰዎች እንግዲህ መጽሐፍ ቅዱስ እንደሚናገር ኢየሱስ ክርስቶስ እንዳላቸው ድውዮችን ፈውሱ ሙታንን አስነሱ ወገኖቼ የድውያን ፈውስና የሙታን ማስነሳት በጣም ትልቅ እግዚአብሔር በህዝቡ መካከል ከጥንት ጀምሮ እያደረገ ያለው ዛሬም በዘመናችን የሚያደርገው ነገር ነው እንግዲህ እኛ ምን መለከተው ፐብሊክ ላይ የወጡትን ለራሳቸው ማስተዋቂያ ለመስራት ሲሯሯጡ ብዙ የሚሳሳቱትን ሰዎች ነው ምን መለከተው ለራሳቸው ማስተዋቂያ የማይሰሩ ጥሩምባ የማይነፉ ህዝብን ግን የሚያጽናኑ በርካታ ሰዎች እንዳሉ አምናለሁ ደግሞ ማይቻሉ እነዚህ ሰዎች ምንም ስማቸውም እንዲጠራ ማይፈልጉም እግዚአብሔር የሰጣቸው ነገር ለትውልድ ሰጥተው ዘወር የሚሉ ናቸው ግን ይሄንን ካደረጋችሁ በኋላ
ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አጽኑ፣ አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ ይላል። ወገኖቼ በከንቱ የተቀበልነውን ነገር በከንቱ መስጠት ያለብን ምክንያት ምንድን ነው ካለ፣ ሰራተኛ ምግቡ ነው የሚበቃው ብሎ ኢየሱስ ክርስቶስ እዚህ ቦታ ላይ ይናገራል። እንግዲህ እናንተ ከፍም ዝቅም ብላችሁ አንቡት። እኔ እዚህ ላይ ሆኜ ነው የምናገረው። ይህንን ኢየሱስ ክርስቶስ ነው የተናገረው። በከንቱ የተቀበላችሁትን በከንቱ ስጡ ነው የሚለው። ወገኖቼ ከእግዚአብሔር ዘንድ ጸጋውን ያለምንም ዋጋ ከተቀበልነው፣ ይህንን የተቀበልነውን ዋጋ ያለምንም ደግሞ ይህንን የተቀበልነውን ጸጋ ያለምንም ዋጋ ልንሰጠው ይገባል። ምስኪኖቹ ግን ምን ያደርጉታል መሰላችሁ? ያለ ዋጋ የተቀበሉትን የእግዚአብሔርን ጸጋ በዋጋ ይሰጡታል። ይህን ጊዜ እነዚህ ሰዎች ከእግዚአብሔር ዘንድ ሪዋርድ የላቸው። በከንቱ የተቀበሉትን በከንቱ ስላልሰጡ፣ በከንቱ የተቀበሉትን ጸሎት፣ በከንቱ የተቀበሉትን የጸጋ ስጦታ ለሕዝብ መጽናናት በከንቱ ወይንም ያለ ዋጋ ስላልሰጡ ከእግዚአብሔር ዘንድ ዋጋ የላቸውም። ምናልባት በእነዚህ ሰዎች እጅ ታላላቅ ድንቅ ተደርጓል። እንደተጻፈውም ድውዮች ተፈውሰው ሊሆን ይችላል፣ ሙታኖች ተነስተው ሊሆን ይችላል፣ ለምጻሞች ነጽተው ሊሆን ይችላል፣ አጋንንቶች ወጥተው ሊሆን ይችላል። በከንቱ የተቀበሉትን ግን በከንቱ ካለመስጠታቸው የተነሳ እነዚህ ሰዎች በእግዚአብሔር ዘንድ ምንም ዋጋ የለውም። ከዚህ በላይ አሳዛኝ ነገር የለም ወገኖቼ። አንዳንድ ሰዎች ላይ ጣቶቻችንን ለመጠቆም ሳይሆን ዛሬ ይህንን ቃል በጣም ጫን ብዬ መናገር የፈለግኩት ሁላችንም በክርስትናችን ጉዞ ራሳችንን እንድንመለከትበት ነው። በክርስትና ጉዞ ራሳችንን የምንመለከተው አገልጋዮች ስለሆንን ብቻ ነው። ማናችንም ከእግዚአብሔር ዘንድ ሽልማት ያለውን ሩጫ ልንሮጥ ተጠርተናል። የተጠራ ነው እግዚአብሔር ሪዋርድ የሚሰጠውን እግዚአብሔር ሽልማት የሚሰጠውን የህይወት ሩጫ ልንሮጥ ነው። ይህንን የህይወት ሩጫ እየሮጥን ሳለን ግን ነገሮቻችንን ከእግዚአብሔር ዘንድ ዋጋ እንደምንቀበል አስልተን ሳናደርጋቸው ለሰዎች ጎሽታ፣ ለሰዎች ጭብጨባ፣ በሰዎች ዘንድ ላለን በሰዎች ፊት ላለን ተቀባይነት ስናደርገው ወገኖቼ፣ የዛን ጊዜ ከእግዚአብሔር ዘንድ ዋጋን አንቀበልም፣ ወይንም እዚሁ ምድር ላይ ተቀብለን ጨርሰናል ማለት ነው። እስቲ ፈጠን ብዬ አንድ ሁለት ጥቅሶች ልጨምርላችሁ። ይሄ ኢየሱስ ክርስቶስ የተናገረው ነገር መሰረታችን ነው። በዚህ መሰረት ላይ ቆመን ነው ወደ ሌሎቹ ክፍሎች እየሄደን የምንመለከተው። ኢየሱስ ምን አለ? በከንቱ ተቀበላችሁ በከንቱ ስጡ። ኢየሱስ ክርስቶስ አንድም ቦታ ላይ በዋጋ አጋንንትን ሲያስወጣ አትመለከቱት። አንድም ቦታ ላይ ኢየሱስ ክርስቶስ በዋጋ በሽተኞችን ሲፈውስ አትመለከቱት። የሚያገለግሉት ሰዎች ግን ነበሩ። ከሚፈውሳቸው ሰዎች ግን አንድም ቦታ ላይ ኢየሱስ ክርስቶስ ገንዘብን ሲቀበል አትመለከቱት። በጣም ወገኖቼ ይህንን የክርስቶስ ኢየሱስ ተከታዮች ነን ብለን ስንል የህይወታችን መሰረት አድርገን የምንወስደው ኢየሱስ እንደሄደ ልንሄድ፣ ኢየሱስ እንደተመላለሰ ልንመላለስ፣ እንደወጣ ልንወጣ፣ እንደገባ ልንገባ የተጠራ ነው። በዚህ ምክንያት ነው እንግዲህ አንደኛ ቆሮንቶስ ላይ ጳውሎስን አመጣላችኋለሁ። ጳውሎስ በጣም የተወደደ አንዳንድ ክርስቲያኖች ዝርፊያቸውን ለማብዛት ይቅርታ ስለ ቃሉ፣ ዝርፊያቸውን ለማብዛት ቅሚያቸውን ለማብዛት የሚጠቀሙትን ቃል ከመጠቀምና ቃሉ በእርግጥ እነሱ እንደሚሉት ነው ወይ ወይንስ ደግሞ መንገድ ላይ ቆመው ነው ይህንን ቃል እየተናገሩ ያሉት የሚለውን ነገር ከእናንተ ጋር እነጋገራለሁኝ። አንደኛ ቆሮንቶስ ምዕራፍ ዘጠኝን አውጡልኝ ፈጠን ብላችሁ። አንደኛ ቆሮንቶስ ምዕራፍ ዘጠኝ ላይ ብዙ ሰዎች አገልጋዮች እንደዚህ ኢየሱስ ክርስቶስ በከንቱ ተቀበላችሁ በከንቱ ስጡ ብለዋል ብላችሁ ስትሏቸው የሚጠቅሱላችሁ ጥቅስ አንደኛ ቆሮንቶስ ምዕራፍ ዘጠኝ ነው። አንደኛ ቆሮንቶስ ምዕራፍ ዘጠኝ ላይ የሚጠቅሱላችሁ የሚያበራየውን በሬ አፉን አትሰረው ተብሎ ተጽፏል ነው የሚሏችሁ። ወገኖች የሚያበራየውን በሬ አፉን ልናስር አይደለም። ይህንን ቃል ክርስቶስ ኢየሱስ በከንቱ ተቀበላችሁ በከንቱ ስጡ ብሏል ብለን የምንለው የሚያበራየውን በሬ አፉን ለማሰር አይደለም። ግን ጳውሎስ እነሱ የጠቀሱትን ቃል እንዴት ነው ጳውሎስ ምን ሊል ፈልጎ ነው? ዋናው የሙሉ ሀሳቡ ዋና ሀሳቡ ምንድን ነው? ጳውሎስ ይህንንስ የጠቀሰው ለመቀበል ፈልጎ ነው ወይ? ይህንን ነገር ነው ከእናንተ ጋር ዛሬ በጣም አስምሬ መናገር የምፈልገው። እመጣና ምስኪንነታቸውን ደግሞ አሳያቸዋለሁ። ተመልከቱ፣ የምናወራው ስለ ሐሰተኛ ነቢያት አይደለም። እውነተኛ አገልጋዮች እግዚአብሔር በእጃቸው ላይ መጽናናትን ያስቀመጠ ትውልድን ሊያጽናኑ የመጡ እግዚአብሔር የላካቸው ሰዎች
በከንቱ ተቀብለው በከንቱ መስጠት ካለመቻላቸው የተነሳ at the end of the day ዋጋቢስ ነው የሚሆኑት at the end of the day ምስኪኖች ናቸው ያልነ የተነጋገርን ያለው ስለዚህ ይሄ እኛንም ይመለከታል የግዴታ አገልግሎቶችን ብቻ አይደለም ክርስቲያኖች ሆነን ሳለ ክርስትናችንን እግዚአብሔር እንዳሰመረልን ሂዱ እንደተባልነው ማንሄድ ከሆነ ወገኖቼ መንገድ ላይ ልንቀር እንችላለን መንገድ ላይ አንበሳ ሊሰብረን ይችላል መንገድ ላይ ልንበላ እንችላለን እንዳንበላ አንበሳ እንዳይሰብረን እንደ አንደኛ ነገስ ምዕራፍ 13 መሰረት ከይሁዳ ወደ ቤተልሔም የተናገረው ትንቢት በሁለተኛ ነገስ ምዕራፍ 23 ላይ ተፈጽሞለት እሱ ግን ከተነሳበት ሳይደርስ መድረሻው ጋር ሳይደርስ እዛው በአንበሳ ተበልቶ እንደቀረ መጽሐፍ ቅዱሳችን ስለሚነግር ስለዚህ የሚያበራየው በሪያፉን አተሰረው የሚለው የጳውሎስ ሐሳብ አንደኛ ቆሮንቶስ ምዕራፍ 9 ላይ ያለው ተመልከቱ ከቁጥር 7 ጀምሬ ላምብላችሁ ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው ወይንስ ወይን ተክሎ ፍሬውን የማይበላ ማን ነው ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው ይህን በሰው ስልጣን ብቻ እላለሁን ህግስ ደግሞ ህግ ነው የሚለው ተመልከቱ ህግስ ደግሞ ያን አይልምን የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ህግ ተጽፏልና እግዚአብሔርስ ለበሬዎች ይገደዋልን ይህን የሚለው ፈጽሞ ስለኛ አይደለምን የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል እኛ መንፈሳዊያን ነገር የዘራንላችሁ ከሆነ እናንተስ የስጋዊን ነገር እኛ ብናጭድ ትልቅ ነገር ነውን ሌሎች በእናንተ ላይ ይህን መብት እንዲካፈሉ ከሆኑ እኛማ ይልቁንስ እንዴታ ነገር ግን የክርስቶስን ወንጌል እንዳንከለክል አስምሩልኝ እዚህ ጋር ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ይላል መብታለን ይሄንን ሐሳብ ሰዎቹ ጨርሰው ስለማያነቡት ነው የሚያበራየውን በሬ አፉን አትሰር ተብሎ ተጽፏል ይላሉ የጠቀሱ የሚያደክሙን ነገር ግን ሐሳቡን ሲጨርሱት የክርስቶስን ወንጌል እንዳንከለክል መብታችንን አልተጠቀምን በመሰረቱ የሕግን ነው የሚያመጣው የሕግ ነገር ተመልከቱ የሚያበራየው በሬ ዋጋው ሊቀበል ይገባዋል አሁንኛ ከሕግ በላይ ነን ብለን እንላለን ለአንዳንድ ነገሮች እዚህ ጋር ግን ስንደርስ ከሕግ በታችን እንሆናለን ሕጉ ይዘናል ካበራየን መብላት አለብን ብለን እንላለን ወገኖቼ ክርስትና በሕግ ሳይሆን በፍቅር የምንመራው ነው በተለይ ለአዲስ ኪዳን ለኛ ሰዎች ይሄ ፍቅር ምንድነው ካላችሁ ሌሎችን ላለማሰናከል የክርስቶስን ወንጌል ላለማሰደብ መብታችንን የምንጥልበት እንደሆነ ጳውሎስ ይናገራል ይሄ ቻርለም የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ካለ በኋላ ቁጥር 13 ላይ የማነባው አንደኛ ቆሮንቶስ ምዕራፍ 19 ነው ቁጥር 13 ላይ በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሠዊያውም የሚጸኑ ከመሠዊያውም እንዲካፈሉ አታውቁምን ካለ በኋላ ቁጥር 14 ላይ እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ኦኬ እንቀጥል እኔ ግን እነዚህ ሁሉ ምንም አልተጠቀምኩም ለምንድነው ያልተጠቀመው ጳውሎስ ለምንድነው የሚያበራየው በሬ አፉን አትሰር ይላል ነገር ግን አያችሁ ጨርሰን ካላነበብነው የልባችንን ሐሳብ ብቻ ሞቅ ያደረገልንን የሆነ ቃል ይዘን እንሮጣለን እንጂ የተጻፈበትን ዋና ሐሳብ አናገኘውም ጳውሎስ ምን ያወራ ነው ጨርሰናል ያሳቡን ካላችሁ አልጨረስነው ስለዚህ ጳውሎስ ሊናገር የፈለገውን ነገር ለማግኘት ሐሳቡን መጨረስ አለብን የሚያበራየውን በሬ አፉን አትሰር ይላልን እግዚአብሔር የሰጠንን በከንቱ የተቀበልነውን ያለዋጋ የተቀበልነውን ጸጋ በዋጋ ስንጨበጭብ እንዳንገኝ የቃሉን ሐሳብ ጨርሶ መረዳት ያስፈልጋል ጌታ ደንግጓል እኔ ግን ከእነዚህ ሁሉ ምንም አልተጠቀምኩም እንግዲህ እንዲሆንልኝም ይህን አልጽፍም ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል እንድትሰጡኝ አይደለም የሚያበራየውን በሬ አፉን አትሰር ተብሎ ተጽፏል በወንጌል ስራ የሚሳተሙ ከወንጌል ቀለብ ሊሰፈርላቸው ይገባል ብዬ የምናገረው ቀለብ እንዲሰፈርልኝ ወይንም ደግሞ በዚህ ላይ ደሞ ሊሰጥ አይደለም አንድ ትምክህት አለኝ
በጌታ ነገር ላይ ትምክህቴን ግን ማንም ሰው ከንቱ ከሚያደርግብኝ ሞት ይሻለኛል፣ በሞት ይሻለኛል፣ ይህንን ነገር ትምክህት ስላለኝ ነው የምናገረው ብሎ ይናገራል። መብቱን የጣለበትን ነገር ለማሳየት ፈልጎ ነው። መብት ነበረኝ፣ መብቴን ግን ጥያለሁ። ሞኝ ሆኜ አይደለም፣ ሳይገባኝ ቀርቶ አይደለም። ይህንን ነገር ግን አንድ ነገር ገብቶኝ መብቴን ጥያለሁ። ትምክህቴን ማንም ከንቱ ከሚያደርግብኝ ሞት ይሻለኛልና ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልን ባልሰብክ ወዮልኝ። ትምክህት አይደለም ወንጌል መስበክ፣ ፓ እንድባል አይደለም። ምንም የሚደነቅ ነገር ግዴታችን ነው። ሁሉም ሰው ወንጌልን መስበክ ግዴታው ነው። ወገኖቼ ደሞዝ የሚያስፈልገው ነገር ይህንን ነገር አድርጌያለሁ፣ ጎሽ ልባል፣ ሊጨበጨብልኝ፣ ሊከፈለኝ ይገባል ብለን የምንሟገትበት ነገር የለም። ለእያንዳንዱ ክርስቲያን ወንጌልን መስበክ ግዴታ ነው። ጳውሎስ ምንድን ነው? ግዴታዬ ነው፣ ግዴታዬ ነው። ምንም ይሄ በዚህ ነገር ጎሽ የሚያስብለኝ ነገር የለም፣ ፓ የሚያስብለኝ ነገር የለም እያላቸው ነው የሚናገረው። ወንጌልን ብሰብክ እንኳ የምመካበት ነገር የለኝም። ምን የሚያስመካ ነገር አለ? ወገኖቼ ራሳችንን እንመልከት። የትኛውን የመንፈሳዊ አካሄድ ሄደን ነው? አንዳንድ ሰው ይህን ያህል ጊዜ ጾምኩኝ እያለ ይመካል። ብራዘር፣ መንፈሳዊ ልምምዶች በሙሉ ግዴታዎቻችን ናቸው። በተለይ ደግሞ ከእግዚአብሔር የምንቀበለው ነገር ስንመለከት አሁን እዚህ ጋር የምንከፍላቸው ዋጋዎች ባዶ ትንሽ እና ጥቂት እንደሆኑ እንረዳለን። ጳውሎስ ማለት ወንጌልን ብሰብክ የምመካበት ነገር የለኝም። እንዴ ለምንድን ነው የማትመካው? ሌላው የራሱን ኑሮ እየኖረ አይደለም ወይ? ሌላው ራሱን እያዝናና አይደለም ወይ? አንተ ለወንጌል በምትደክምበት ሰዓት ሌላው ደግሞ የራሱን ገንዘብ እያባረረ አይደለም? ስለበለጠበት ነው። እኔ ምን እላለሁ መሰላችሁ? ማንም የበለጠበትን ነገር፣ ማንም ይበልጥብኛል፣ ይሻለኛል ያለውን ነገር የማድረግ መብት አለው። ይሄ በክርስትና በመጽሐፍ ቅዱሳችን የተቀመጠ ነው። ጻድቁ ወደፊት ይጽደቅ፣ እርኩሱም ይርከስ፣ ለሁሉም እንደ ስራው የሚከፍል ጌታችንና መድኃኒታችን ኢየሱስ ክርስቶስ ይመጣል። ስለዚህ ወገኖች ምንድን ነው ተብሎ ሲጠየቅ ጳውሎስ እኔ ምንም የምመካበት ነገር የለም። አይኖ ሌሎቹ የሚያደርጉትን ነገር ማድረግ ይችላሉ። አይኖ በምሰብክበት ሰዓት ሌላ ነገር ማድረግ ይችላሉ። ነገር ግን ይሄ በልጦብኛል። ይሄ የበለጠብኝ ግን በምድር ላይ ለማገኘው ሪዋርድ አይደለም። እናንተ ከምትከፍሉኝ ይልቅ በምሰብክበት ሰዓት ሄጄ ብሰራ ገንዘብ ላገኝ ይችላሉ። ድንኳን ሰፊ እንደሆነ ሁላችንም እናውቃለን። አያችሁ፣ ወንጌልን የምሰብከው ለትምክህት አይደለም። የሚሻለው እሱ ስለሆነ ግዴታዬም ስለሆነ ነው። ግዴታዬ ነው። ዛሬ ወገኖች ወንጌል ሰባኪነት ግዴታችን እንደሆነ ልንረዳ ይገባል። ወንጌል ሰባኪነት የእያንዳንዱ ክርስቲያን ግዴታ ነው። ግዴታ ነው። አንዳንድ ሰዎች አይሰብኩም፣ የሰበኩ ውለታ ግን በቃ ሰማይ ከምድር ይጣበቅልኝ ይላሉ። ምንም ሰማይ ከምድር የሚጣበቅ ነገር የለም። ወንጌል ከሰበክ ጌታ ኢየሱስ ክርስቶስን ሰዎች ከተቀበሉ ቃሉን ሰብከ የእግዚአብሔርን ቃል ተናግረ ትውልድ ከተጽናና ትውልድ ከተፈወሰ ግዴታ ነው። በቃ ቃሉን ልንናገር የተሰቀለውን ኢየሱስ ክርስቶስን ልንሰብክ ነው የተጠራ ነው። ክርስቲያን ነኝ ካለ አንድ ሰው ወንጌል ሰባኪነት የሚመካበት ነገር ፓ የሚያስብል ምናምን ሳይሆን ግዴታችን ነው። ክብር ለኢየሱስ ይሁን። ወንጌልን ባልሰብክ ግን ወዮልኝ ካለ በኋላ ቁጥር 17 ይህን በፈቃዴ ባደርገው ደሞዝ አለኝና፣ ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል። ያለ ፈቃዴ ባደርገው መጋቢነት በአደራ ተሰጥቶኛል። አደራ ተብዬ ተሰጥቶኛል። ቅጥረኛ ነኝ ማለት ነው። ቅጥረኛ ነኝ። እንግዲህ ደሞዜ ምንድን ነው? አሁን ደሞዝ ስለ ደሞዝ እያወራን ነው። ደሞዜ ምንድን ነው ብሎ ሲናገር ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ይህ በጣም ወሳኝ ነገር ነው ወገኖች። ብዙ ሰዎች እዚህ ጋር ሳይደርሱ የሚያበራየውን በሬ አፉን አትሰረው እያሉ ይላሉ። ዋጋዬ ምንድን ነው? ደሞዜ ምንድን ነው ብሎ ሲናገር የሚያበራየውን በሬ አፉን አትሰር ተብሏል። መብቴን ትቻለሁ፣ እንደዚህ ሆኛለሁ፣ ወንጌልን የምሰብከው ግድ ደርሶብኝ ነው፣ ለትምክህት አይደለም፣ የሚያስመካ ነገር የለም ካለ በኋላ ቁጥር 18 ጋር ይመጣል። እንግዲህ ደሞዜ ምንድን ነው ካለ በኋላ ደሞዙ ሲናገር ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ ወንጌልን ያለ ዋጋ እንድንናገር፣ መንፈሳዊ እንቅስቃሴዎችን ያለ ምድራዊ ሪዋርድ እንድናደርገው እግዚአብሔር ሁላችንም ይርዳ።
እኔ ጥማቴን ነው ማካፈላችሁ መሻቴን ነው ማካፈላችሁ ማንንም ሰው ይሄን ነገር ላይፈልግ ይችላል እኔ ፈልጋለሁ እኔ ያለ ዋጋ መስበክ ያለ ጭብጨባ መስበክ ያለ ጎሽታ መስበክ ያለ ደሞዝ መስበክ ፈልጋለሁ ለምን ሲባል እግዚአብሔር የማገለግለው ጌታ ለዚህ ነገር ዋጋ አለው ጥንክቱ የጳውሎስ ይሄ ነው እግዚአብሔር ይመልሳል እግዚአብሔር መልስ አለው እግዚአብሔር ሪዋርድ አለው ለዚህ ነገር ዋጋ የሚሰጥ ጌታ እንዳለ ስለገባኝ የምድር መብቴን ትቻለሁ መብቴን የተወኩበት ምክንያት ነው ዋጋ ምንድነው ከተባለ ወንጌልን ያለ ዋጋ በሰብክ ነው ዋጋ ደሞዜ ምንድነው ካለ በኋላ ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ይላል ወገኖቼ ወንጌልን አገልግለን የምንኖር ሰዎች ካለን እነግራችኋለሁ እኔ እውላችሁ መጣችሁን ካልተዋችሁ ሳሚ ምን ይያልክ ነው ካላችሁኝ የውላችሁ ወንጌል ሰባኪዎች የሆናችሁ ሥራ ልትሰሩ ይገባል ይሄ የኔ ምክር ነው የኔ ምክር ሥራ እየሰራችሁ እንግዲህ እግዚአብሔር በወደደ ጊዜ ለሕዝብ በረከት ሊሆን በሚገባ ጳውሎስ እኮ በሌላ ቦታ ላይ እኮ መባንና ሥራትን ተቀበለው የተቀበለው ግን ጉድለቱን ሊሞላበት ሳይሆን ለእናንተ በረከት እንዲሆን አስቤ ነው እንጂ ጉድለቴን ለመሙላት አይደለም በዚህ አይነት ነገር ነው በቤተክርስቲያን ልንኖር የሚገባ ብዙ ሰዎች ግን እነቱን ነጋገር ከተባለ ለሚሰጡት ደግሞ ለሕዝቡ በረከት ለመሆን ፈልገው ሳይሆን አምጡ የሚሉት ጉድለታቸውን ሊሞሉ ነው ይሄ ከመጽሐፍ ቅዱሳችን ውስጥ በጣም ትልቅ የዘመኑ ያገልጋዮች ችግር ብዬ የምለው የምንቀበለው ከሕዝቡ የምንወስደው ጉድለታችንን ልንሞላበት አይደለም ጳውሎስ የተናገረው ነው የምነግራችሁ የምቀበለው ከእናንተ መባና ሥራትን የምቀበለው የሚሰላላችሁን በረከት አስቤ ለበረከታችሁ እንቅፋት እንዳልሆን ነው እንጂ ጉድለቴን አስቤ ባዶነቴን አስቤ ማግኘትንም አቃለው ማጣትንም አቃለው ሁሉንም አቃለው ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ግን ለእናንተ በዚህ በኩል ብትቆሙ በዚህ ነገር ብትመጡ በረከት እንደሚሆንላችሁ አስቤ የሚሰላላችሁን በረከት አውቄ እንደዛ እንድትሆኑ ፈልጋለሁ ይላል እኔ የኔ ምርጫ ነው የምነግራችሁ ብዙ ሰው ላይወደው ይችላል ምክንያቱም ወንጌል ሰባኪ ከተባለ ስራውን ከተወ አንድ ሰው ደሞዝ ሊከፈለኝ ይገባል ብሎ ስለሚያምን እሱ የማይተው ነገር አለ ጳውሎስ ግን ትቷል እኔም ደግሞ ተዋለሁ አልፈልግም ክብር ለኢየሱስ ይሁን ወንጌል ሰባኪ ነው ወይ ካላችሁኝ ግዴታዬ ነው ሰብካለሁ ነገር ግን በዋጋ አይደለም ታዲያ ለምንድነው ሳሚ ምስኪን ያልከው ብለ ካላችሁኝ አንድ ጥቅስ ልጨምርላችሁ ምስኪኖች የምላቸው እነዚህን ሰዎች ወንጌል አገልጋዮች ሆነው ወይንም ክርስቶስ ኢየሱስን አምነው ክርስቶስ ኢየሱስን ግን ከሞት በኋላ ላለው ለዘላለማዊ ህይወት ሪዋርድ የሚያገኙበት ሽልማት የሚቀበሉበት እንደሆነ ካልገባቸው እነዚህ ሰዎች በመድራዊ ነገር ብቻ እግዚአብሔርን ተስፋ ያደረጉ ከሆነ መጽሐፍ ቅዱስ ምስኪኖች ይላቸዋል እና ምስኪን የሚለው ቃል ቀጥታ ከመጽሐፍ ቅዱስ የተወሰደው ይሄን ቃል በአንደኛ ቆሮንቶስ ምዕራፍ 15 ላይ ነው የምንመለከተው ትንሳኤ ሙታን የለም የሚሉ ሰዎች እንደነበሩ በቆሮንቶስ መካከል እንደዚህ አይነት ሰዎች እንደነበሩ ጳውሎስ ይጠይቃል ይነግራቸውና እነዚህን ሰዎች ምን ይላቸዋል እንግዲህ ኢየሱስን ያመነው ለምድሩ ብቻ ነው ወይ ይላቸዋል አሁን ይሄንን ጥያቄ መጠይቀው በሰማያዊ ሪዋርድ እግዚአብሔር ሊከፍለን ያለውን ነገር ረስተን እግዚአብሔር ሊሰጠን ያለውን ነገር ረስተን ሁሉም በመድር የምናወራረድ ሰዎች ካለን ወገኖቼ ከዚህ በላይ ምስኪንነት የለም ኢየሱስን የተከተልነው ለምድራዊ አይደለም አገልግሎታችን ለምድራዊ ደሞዝ አይደለም አገልግሎታችን ለሰማያዊ ነው ሁሉን በመድራዊ ነገር አስልተን አንችልም ዋና ታርጌታችን ነግሬያችኋለሁ ባለፈው እንግዲህ ጭራሽ በላገልጋዮች ደሞዝ አይከፈል አላልኩኝም አሁንም ይሄ አጣማሚ መንፈስ ስላለ ያንን መንፈስ መቃወም እፈልጋለሁ ጭራሽ ለሰዎች ላገልጋዮች ደሞዝ አይሰጥ ወይንም ደግሞ ቀለብ አይሰፈርላቸው አላልኩኝ ግን ጉድለትን በመሙላት ሳይሆን ለህዝቡ በረከት በመሆን አይነት መንፈስ ይሄ ደግሞ አላስፈላጊ በጣም ኤክሰስ የሆነን ዘረፋ በማድረግ ሳይሆን በአግባብ ይሁን በአግባብ ይሁን ስለዚህ ይህንን ነገር ስንመለከት አገልግሎታችንን በምድራዊ ነገር ብቻ ማስላት በምድራዊ ነገር ብቻ ለመቀበል መሞከር ምድራዊውን ነገር ብቻ ታርጌት አድርጎ መንቀሳቀስ ጎሽታ ጭብጨባ ምድራዊውን የሰዎችን ድጋፍ ታርጌት ያደረገ አካሄድ እግዚአብሔር አይከብርበትም እግዚአብሔር አይከብርበትም ስለዚህ ይህንን ነገር ነው የምንቃወመው አንደኛ ቆሮንቶስ ምዕራፍ 15 ላይ ተመልከቱ
ከቁጥር 17 ጀምሮ እንደዚህ ይላል ላምብላችሁ ክርስቶስም ካልተነሳ እምነታችሁ ከንቱ ናት እስካሁን ድረስ ማጣታችሁ አላችሁ እንግዲህ በክርስቶስ ያንቀላፉት ደግሞ ጠፍተዋልና በዚህ ህይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል በዚህ ህይወት ብቻ አሁን በመንኖራት ምድራዊ ህይወት ብቻ ብዙ አገልጋዮች ብዙ ሰዎች ክርስቲያን ለመጣ አንዳንድ ሰው ትዳር ፈልጎ ነው ወደ ኢየሱስ የመጣው አንዳንድ ሰው ስራ ፈልጎ ነው ወደ ኢየሱስ የመጣው አንዳንድ ሰው ጎሽታን ታዋቂነትን ፈልጎ ነው ወደ ኢየሱስ የመጣው ወይንም አገልጋይ ሆኖ ነው ደግሞ በጣም የሚያሳዝነው በዚህ ህይወት ብቻ ክርስቶስ ተስፋ ያደረግነው ከሆነ ምረኔ ምስኪኖች ነን ወገኖቼ ይህን ነገር ካልተረዳን አካሄዳችን የምስኪንነት የባዶነት ነው የሚሆነው ባዶነትን ከህይወታችን ማስወገድ የምንችለው ከሞት በኋላ ያለውን ህይወት ተስፋ በማድረግ አንድ ምሳሌ ልንገራችሁ አንድ ባለሀብት ሰው በጣም ለጋስ የሆነ ሰው አንድ ስራ ቢያዛችሁና ይቅርታ ድምጽ ስላለ ነው ትንሽ ዲስትራክትድ የሆንኩት በጣም ትልቅ ይቅርታ ከጀርባ ድምጽ ስለነበር ነው አንድ ባለጠጋ የሆነ ሰው አንድ ስራ አዟችሁ ችግር የለም እኔ ከፍላለሁ ብሏችሁ ያ ሰው በለጋስነቱ የሚከፍላችሁን ዋጋ አውቃችሁ ስለሰራችሁት ስራ ትንሽ ዋጋን ተቀብላችሁ አትሄዱ ትንሽ ዋጋ ለዚህ ነው እኔ ምድራዊውን ዋጋ የማልቀበለው ወገኖቼ በጣም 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 እግዚአብሔር ሊረዳን ይገባል ነግሬያችኋለሁ ምንም አገልጋዮች አይቀበሉ ጭራሽ አላልኩኝ በአግባብ ዘረፋ ባልሆነ ቅሚያ ወይንም ይሄ ቅማኛነትን ባልተላበሰ አይነት ሁኔታ እንደ አስፈላጊነቱ ለወንጌል ሁላችንም ያለን ነገር ልናቀርብ ልንሰጥ ይገባናል ግን አሁን ቤታችን የተበላሸው መጽሐፍ ቅዱሳችን በሁለተኛ ጴጥሮስ እንደሚናገረው ገንዘብን በመፈለግ ነገር ይረቡባቸዋል ተብሎም ስለተጻፈ እንግዲህ ገንዘብን በመፈለግ የሚመጡ አስተኛ ነቢያቶች አሉ እውነተኞቹም ደግሞ የተቀበሉትን ነገር በነጻ ባለመስጠት እግዚአብሔርን ይበድላሉ ከዚህም ጋር በተያያዘ ምስኪኖችና ዋጋቢሶች ሆነው ይታያሉ ስለዚህ እየተነጋገርን ያለው ምንድነው ዋጋችንን በምድር ላይ እንዳንተወው እግዚአብሔር ያዘዘን ትልቅ ትእዛዝ እንዳለ እንደ ክርስቲያን እንድንረዳ ለሁላችንም ግልጽ ሊሆን ይገባል ጌታ ይባረክ ያ ጌታ ይመስገን ሱዛን ሌላ ድምጽ ረብሽዋቸዋል አይ ነው ከጀርባ የነበረ የመኪና ድምጽ ነው አሁን ሄዷል ይህን ነገር ነው ለመናገር የፈለኩት ዋጋ ቢስ ለምን ሆኑ ካላችሁ እግዚአብሔር አገልጋዮች አጋንንትን የሚያስወጡ በሽተኛን የሚፈውሱ ሰዎች ዋጋቸውን በምድር የሚቀበሉበትን ነገር ሳሳያችሁ አድርጉ የተባልነውን ነገር ስናደርግ በከንቱ የተቀበልነውን በከንቱ እንድንሰጥ ነው እንጂ በዋጋ እንድንለውጥ አይደለም ምድራዊውን ዋጋ የሚቀበሉ ሰዎች በሙሉ ሰማያዊ ዋጋ የላቸው ሰማያዊውን ዋጋ ለማግኘት ምድራዊውን ዋጋ መናቅና መተው ያስፈልጋል ስለዚህ ጳውሎስ እንደተናገረ የሚያበራየውን በሬ አፉን አትሰረው ይላሉ ሌላ ቅሚያ የሚያደርጉ ሰዎች የሚያበራየውን በሬ አፉን አትሰረው ያለው ጳውሎስ ያልተቀበለውን ስፍራ ነው የሚናገረው እኔ ሰማያዊ ትምክህት አለኝ ሰማያዊ በረከት አለኝ እግዚአብሔርን ተስፋ ማንንም ትምክህቴን ከንቱ ከሚያደርግብኝ በሞት ይሻለኛል ብሎ ዋጋዬ ደግሞ በመድር ያለ ዋጋ ባገለግል ነው ያለውን ነገር ከማሳየት ነው የተናገርኩት ምናልባት ይሄንን ነገር ባገልግሎቴ ሁሉ ለሁለተኛ ጊዜ ይሁን ይችላል ዛሬ ተናገርኩት ያልሰማችሁ ሰዎች ዛሬ ደግማችሁ ሰምታችኋል ከዚህም በኋላ እግዚአብሔር ድገምና ተናገር ካለኝ ደግሜ እናገራለሁ አባቶቻችን ከኛ በፊት የነበሩት በስጋ ምናቃቸው አባቶቻችን ለሁላችሁም ግልጽ ነው ተረከሶቻቸው እየተሰነጣጠቁ ረጅም መንገድ በእግሮቻቸው ይሄዱ በአቧራ በፀሐይ በድርቀት ጌታን ያገለገሉት ወገኖቼ ምስኪን ሆነው ፋራ ሆነው አይደለም
ፋራ ሆኖ አይደለም አሁን የዘመኑ ብልጣብልጦች አይ አባቶቻችን እንደዚህ ዋጋ ከፍሏልኛ ግን ዋጋ አንከፍልም ብለው የሚሉ እነግራቸዋለሁ አባቶቻችን ዋጋቸው በሰማይ እጅግ ታላቅ እዚህ ግን ለሚያልፈው ነገር ሰብስበው የማይበሉትን ገንዘብ አከማችተው ልክ እንደዛ ጎተራውን እንዳሰፋለው እንዳለው ሰብል እንደበዛለት ወይንም ደግሞ በመከር ጊዜ በጣም ብዙ እህል አግኝቻለሁ ጎተራዬን አሰፋለሁ ብሎ እንደተናገረው ሰነፍ የማይበሉትን ምግብ ሰብስበው የሚሄዱ ብዙ ሰዎች አሉ። ህንጻ አላቸው፣ አካውንታቸው በገንዘብ ሞልቷል፣ ሚሊየነር ናቸው፣ ቢሊየነር ናቸው። እንደ አባቶቻቸው ዋጋን የሚከፍሉ አይደሉም። እነዚህ ሰዎች ግን አባቶቻቸውን ሞኝና ጅላጅል አድርገው ይቆጥራሉ። ይሄ ትክክለኛ የአደባባይ ሚስጥር ነው። ብዙዎቹ ነገሮች እናንተ ማታቋቸውን ነገር ብናገር በጣም የማቃቸውንና እርግጠኛ የሆንኩባቸውን ነገር ስለምናገር አባቶቻችን ሞኝ ሆኖ አይደለም ጅል ሆኖ አይደለም የእግዚአብሔር ሐሳብም ሳይገባቸው የሚያበራየውን በሬ አፉን አትሰረው የሚለውን ጥቅስ ጠፍቷቸው አይደለም። ጳውሎስ እኮ የተናገረው የሚያበራየውን በሬ አፉን አትሰረው የሚለው ከሕግ የተወሰደ መጽሐፍ ስለ በሬ አይደለም ስለ ሰው ነው። ነገር ግን እኔ አልፈልግም አለ። ዛሬ እንደዚህ አይነት አገልጋዮችን ለማፍራት ነው ይህንን ቃል የምንነጋገረው። አባቶቻችን ሞኝ ሆኖ አይደለም፣ ዋጋቸው በሰማይ እጅግ ታላቅ ነው። ከሚያገለግሉት ህዝብ መንፈሳዊ ነገርን ከቆረሱለት ህዝብ ስጋዊ ነገርን መቀበል የሚገባና ነውር እንዳልሆነ ቢያውቁም የክርስቶስ ወንጌልን ላለማሰደብ ያንን አላደረጉም። ዛሬ ብዙ ሚሊዮነሮች ብዙ ቢሊዮነሮች የእግዚአብሔርን ሐሳብ ተናግረው ከሆነ ተናግረናል ያሉ ከሆኑ ማለት ነው እነዛ ሰዎች ሀብታቸውን አከማችተዋል። ለምን ሲባል የክርስቶስ ኢየሱስ ወንጌል በእነዚህ ሰዎች ሀብት ምክንያት፣ አላስፈላጊ ምዝበራ ምክንያት ቢሰደብ ምንም አይመስላቸው። እውነቱ ይሄ ነው። ምንም አይመስላቸው። ማውራው ያልነበራችሁ ሰዎች አንደኛ ቆሮንቶስን ምዕራፍ 9 ነው ማውራው። የክርስቶስ ወንጌል እንዳይሰደብ ነው ቃሉ ጠፍቶኝ አይደለም። አንተ እኮ ብልሃት የለህም ጥበብ የለህም እንጂ እኮ የሚሉ ሰዎች አሉ። እንደዚህ አጋጥሟችሁ ከሆነ ማለት ነው አካሄዱ ስላልገባ ነው እንጂ እኮ ጥሩ ትሰብካለህ። የራስን ነገር ለምን አትከፍትም? ሱቅ ይመስል ማለት ነው። የራስን ነገር ከፍተ ለምን እንደዚህ አታ አልፈልግም። ክብር ለኢየሱስ ይሁን። እኔን ከማንም በላይ የሚያኖረኝ ጌታ አለ። ስራ የሰጠኝ ጤና የሰጠኝ ጌታ አለ። ወንጌልን መነገጃ ላደርገው ወይንም ደግሞ ሸቀጥ መሸቀጫ ላደርገው አልችልም። ወንጌልን የሚሸቅጡ ወንጌልን የሚነግዱ ህዝቡን አጽናንተው ገንዘብ የሚቀበሉ በከንቱ ተቀብለው በከንቱ መስጠት የማይሆንላቸው አሁን እግዚአብሔር በሰጠው ሚዲያ ላይ እንኳን ተገኝተው ከተናገሩ በነፃ መስበክ የማይሆንላቸው በነፃ መስበክ አይሆንላቸው። በቃ ብቅ የሚሉት እዚህ ፌስቡክ ላይ የሚመጡት ማስታወቂያ ሊሰሩ ብቻ የሆኑ የሚያሳፍሩ ሰዎች አሉ። እግዚአብሔር ነው ምስክሬ። ይህን ቦልድሊ ነው የምናገሩ። በጣም የሚያሳፍሩ ቀማኞች መጽሐፍ ቅዱስ እንደሚናገር ወንበዶች ይላቸው። የእግዚአብሔር ቤት ውስጥ ንግድን የሚያደርጉትን እነዚህ ነው ወንበዶች ያላቸው። ኢየሱስ ክርስቶስ ጅራፍ ሰርቶ ከቤተ ክርስቲያን ያስወጣቸው ከቤተ መቅደስ። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዶች ዋሻ አደረጋችሁት ነው ያላቸው። የጸሎት ቤት ነው፣ ሰው ከእግዚአብሔር ጋር የሚገናኝበት ነው። ሰው እግዚአብሔር የህዝቡን ጸሎት የሚሰማበት መልስ የሚያመጣበት ነው። እነዚህ ሰዎች ግን የራሳቸውን ምኞት የራሳቸውን ፈቃድ አድርገው ንግዳቸውን እያጧጧፉ ሁሉም በምድር እያወራረዱ አሉ። እነዚህ ሰዎች አሁን እንደተነጋገርነው እንደ ጠቅላላው ሀሳብ ዋጋቢስ ምስኪኖች ናቸው። ሁሉም በምድር የተቀበሉ ኢየሱስን የተከተሉት ያገለገሉት ለምድራዊ ነገር ብቻ የሆነ ከሞት በኋላ ላለው ህይወት ምንም ትኩረት የማይሰጡ ሰዎች ናቸው። እና ጳውሎስን ብትጠይቁት ምንድነው ጳውሎስ የምን ማጣት ነው? ማጣት የሚባል ነገር የለም የሚሏችሁ አገልጋዮች ደግሞ ተፈጥረዋል፣ ተወልደዋል። ማጣት የሚባል የለም የምን ችግር የምን መከራ የሚሏችሁ ማለት ነው። ችግርና መከራ አለ። ችግርና መከራ በክርስትና ውስጥ አለ። ይህንን ችግር ላለመካፈል ችግራቸውን ሁሉ በገንዘብ የሚሸፍኑ ችግራቸውን ሁሉ በማጭበርበር በመቀማት ወንጌልን በመሸቀጥ የሚወጡ ሰዎች አሉ። እነዚህን ሰዎች ምን እላቸዋለሁ መሰላችሁ? መስቀላቸውን የሚቆርጡ ናቸው። እዛ ቦታ ላይ ሲደርሱ እነግራችኋለሁ፣ የተሸከምነው መስቀል የሚቆረጥ አይደለም።
አይታችኋል ከዚህ በፊት ተናግሬዋለሁ እኔም ዩቲዩብ ላይም አለ ፌስቡክ ላይም ተለቆ አይታችሁት ሊሆን ይችላል ሶስት ናቸው አራት ሰዎች መስቀላቸውን ተሸክመው አድካሚ የሆነ ጉዞ ይጓዛሉ አንደኛው ግን ብልጣ ብልጥ ስለሆነ መስቀሉን በያዘው መጋዝ እየገዘገዘ እየቆረጠ ያልፋል እየቆረጠ ያልፋል ከበድ ሲለው ይቆርጣል ከበድ ሲለው ይቆርጣል ከበድ ሲለው ይቆርጣል በኋላ ላይ የሆነ ድልድይ ጋር ደረሱና ሊሻገሩ ሲሉ ሁሉም ያንን ያልቆረጡትን መስቀል ዘርግተው ሲሻገሩ ይሄ ሰው ግን ሲዘረጋው ከጫፍ ጫፍ አልደርስለት ይላል ወገኖቼ ዛሬ ባገኘነው አጋጣሚ ሁሉ መስቀላችንን እየቆረጥን ልንሸከመው የሚገባንን መከራ ከላያችን ላይ ያንከባለልን ወንጌልን በመሸቀጥ ለሰው ጸልየን የሆነ ነገር በመቀበል ምናምን የምንጓዝ ሰዎች መስቀላችንን እያሳጠርነው እንደሆነ ልነግራችሁ እወዳለሁ መስቀላችሁን አታሳጥሩት በኋላ የማትሻገሩት ከጫፍ ጫፍ የማይደርስላችሁ ድልድይ ይመጣል ዛሬ እግዚአብሔር ያሸከመንን መስቀል እንሸከም ኢየሱስ ክርስቶስ ምን አለ ደቀ መዝሙሬ ሊሆን የሚገባው መስቀሉን ተሸክሞ የራስህን መስቀል ተሸከምና ተከተለው ያንተን መስቀል ለሌላ ሰው አትስጥ የራስህን መስቀል ተሸከም እኔ በጣም የገባኝ ነገር መስቀሌን መሸከም የሚባል ነገር ነው የራስህን ነገር እሸከማለሁ ይሄ ማለት ሲቸግረኝ ተነስቼ አልሰራም ማለት አይደለም ወንጌልን ግን አልሸቀጥም ወንጌል አይሸጥም ይሄ ከንቱነት ነው ይሄ ዋጋቢስነት ነው ይሄ ከታየልን ግብ የማንደርስበት ማረጋጋጫው ነው ነግራችኋለሁ እየፈወሳችሁ እያጽናናችሁ ነግራችኋለሁ እንደ አንደኛ ነገስ ምዕራፍ 13 የተናገራችሁት ነገር እየተፈጸመ የእግዚአብሔር ሰው ተብላችሁ ስማችሁ ግን አይታወቅም አንደኛ ነገስ ምዕራፍ 13 ላይ ያለው ነብይ አይታወቅም የተናገረው ነገር ተፈጸመ ሁለተኛ ነገስ ምዕራፍ 23 ላይ ተፈጸመ ግን ስሙ አይታወቅም ስማቸው የማይታወቅ እንደዚህ አይነት አገልጋዮች አሉ በዚህ ዘመን ስለ አዲስ ኪዳኑ ነው ማውራቸው አሉ እግዚአብሔር የማያውቃቸው አገልግሎታቸው የማይታወቅ መንገዳቸው የማይታወቅ አካሄዳቸው የማይታወቅ የተቀበሉትን የጸጋ ስጦታ የሚሸጡ የሚቸበችቡ ናቸው አንዴ መጨረሻ ነገር ልንገራችሁ እና ልጨርስ መሰረተ ህይወት የሚባል ጌጃ ቃለ ህይወት አድግ ያለውኝ እዛ ነበርኩኝ እና ጌጃ ቃለ ህይወት ላይ ሚሽኖች መጥተው ይሄ ትናንሹን ሰማያዊ በጣም ደማቅ ሰማያዊ ከበር ያለውን የአማርኛና የእንግሊዘኛ ባይብል ይሰጣሉ ይሄ መጽሐፍ ቅዱስ አዲስ ኪዳን ነው አንዳንድ ጊዜ አዲስ ኪዳንና መዝሙረ ዳዊት የሚለው ግን አዲስ ኪዳን ነው በብዛት ያለው እና እቺ ትንሽ እቺን የምታከለው አዲስ ኪዳን ገለጥ ስታደርጉት ከጀርባው በነፃ የሚሰጥ የማይሸጥ ይላል ከፍለፊቱን ከጀርባ አላውቅም አይ ቲንክ ከፍለፊቱ ነው መሰለኝ የማይሸጥ በነፃ የሚሰጥ ይላል ወገኖቼ እዛ አካባቢ ላይ ያሉ አንዳንድ ጎረምሳዎች አስተውሳለው ይሄን ነገር እናድላለን ብለው ተቀብለው ወጥተው ይሸጡት ነበር ይሄንን ሊያደርጉ እርዳታው ሊረዱ የመጡ ነጮች ደስ አይላቸው ምክንያቱም ሽጡ አልተባሉ በነፃ ስጡ ነው የተባሉት ዛሬ ከእግዚአብሔር የተቀበልነውን ጸጋ በነፃ ስጡ ስንባል ወተን የምንሸጥ ሰዎች እግዚአብሔር በዚህ ደስ ይሰኛል ብላችሁ ካሰባችሁ በጣም ተሳስታችኋል የነጋዴነት መንፈስ የወንበዴነት መንፈስ ከቤተክርስቲያን ላይ በጌታ በኢየሱስም ይጠረግ ይሄ እናንተን አገልጋዮቹን ዋጋ የሚያሳጣና መንገድ ላይ የሚያስቀር ጉዳይ ነው ዛሬ ግን እኛ በዚህ ስፍራ የተሰበሰብን ሰዎች ሁላችን እግዚአብሔር ይርዳ ሩጫችንን ልንጨርስ ይገባል የተጠራነው በልዩነት ወደ ታየልን ክብር ለመገስገስ ነው በክርስቶስ ኢየሱስ አምነን ድነን ከሆነ የእግዚአብሔር ልጆች ከሆነን እነግራችኋለሁ ዋጋችን በሰማይ እጅግ ታላቅ ነው ይሄንን ታላቅ የሆነውን ዋጋ ትንሽ በሆነው ነገር እንዳንለውጥ አያችሁ ትንሽ በሆነ ነገር አንዳንድ ሯጮች የሮጡ የሚያስቡት ሜዳሊያውን ነው ሜዳሊያ ነው ታርጌት የሚደረገው የወርቅ የብር የናስ ሜዳሊያ ታርጌት እየተደረገ ይሮጣል ከዛም ባለፈ የገንዘብ ሽልማት ያለው ሩጫ ከሆነ ረጅሙንም ሩጫ አጭሩንም ሩጫ ያንን ነገር በማሰብ ይሮጣል ማንም የኮዳን ውሃ ተስፋ ያደረገ አይሮጥም ዛሬ ለኮዳ ውሃ የሚሮጡ መንገር ላይ ለሚያገኙት ወነት ነው ልንበረታበት ያስፈልገናል የኮዳ ውሃ አስፈልጊ ሊሆን ይችላል አንስተን ጠጥተን ደፍተን እላያችን ላይ ትተነው ወርውረነው ነው የምንሄደው ዛሬ ከኮዳ ጋር የከረሙ ከኮዳ ጋር ውለው ያደሩ ለኮዳ የሚሮጡ ለኮዳ የሚደክሙ
ብዙ ሰዎች አሉ። እግዚአብሔር ለኮዳሯጮች እንዳንሆን ይርዳን። ይህንን ጠንከር ያለ ትምህርት ካልተማማረን ወገኖች፣ ነገ እንደው ዛሬ እንኳን አገልግሎት አልጀመርኩኝም ብላችሁ የምትሉ ሰዎች ካላችሁ ነገ ወዴት እንደሚያሳድጋችሁ አታውቁም። እግዚአብሔር ግን በየትኛውም በጣም በቃ እግዚአብሔር በልዩ ሁኔታ ሊጠቀምባችሁ እንኳን ከፈለገ ለሕዝብ መጽናናት እንኳን ካደረጋችሁ ይሄንን ቃል ይዛችሁ ነው የምታድጉት። እኔ ድሮ አንድ ቃል ሰማሁ። ድሮ በጣም ልጅ እያለሁ አንድ ሰውዬ መጣና አጋንንትን በጣም ያስወጣል፣ በጣም በቃ የሚገርም ታምራት ያደርጋል አሉኝ። እና ከዛ ስስል ጊዜ ሄዶ በኢየሱስ ስም ውጣ ብሎ ሲል ጊዜ መጣህብኝ? አዎ መጣሁብህ ብሎ ሲለው አጋንንቱ ሱስ ገባ። በዛ በቅጽበት ዓይን እንደዚህ ሆነ ብለው ነገሩኝ። ይሄ ነገር ምን አይነት እውነት ነው ውሸት ነው አላውቅም፣ ግን ይሄ በጣም ትላልቅ የእግዚአብሔር ታምራት ይገለጥበት የነበረው ሰውዬ ትዕቢትን መተበት ሲጀምር አጋንንት ውስጡ ገባ። መጣሁብህ አይባልም፣ ኢየሱስ መጣብህ ነው የሚባለው ብለው ነግረውኛል። እንደዚህ ሰምቻለሁ። እና ያ ነገር እስከ ዛሬ ድረስ በልቤ አለ። በየትኛውም አቅጣጫ ከአጋንንት ጋር ካሰላንት እያገጥሜ ትዕቢትን ተብቼ ከታየልኝ ክብር እንደወድቅ አልፈልግም። አያችሁ፣ ዛሬ የምንነጋገረው ቃል አገልግሎት እንኳን አልጀመርንም ብለን ብንል ነገ በተባለ ቀን እግዚአብሔር በሕይወታችን ሲገለጥ፣ ክብሩን በሕይወታችን ሲገለጥ በዚህ አይነት ነገር ተጠላልፈን ላለመያዝ። ብዙ ሰዎች የወደቁት በማጣት አይደለም፣ በማግኘት ነው። ስለዚህ ነገሮች ሲመጡ ወደ ህይወታችን በአግባቡ የምንጠቀምበትን ነገር እግዚአብሔር እንደው ፋይናንሻሊ እንኳን ባርኮን ከሆነ ለሌሎች የምንሰጥበትን ለሌሎች የምናካፍልበትን ጸጋ እግዚአብሔር ይስጠን። በእጃችን የሰራነውን እንኳን ለሌሎች ልናካፍል ይገባል። ወገኖቼ ክርስትና ለሌሎች መኖር ነው እንጂ ሌሎችን መዝረፍ አይደለም። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ 5000 ሰዎችን ህፃናትና ሴቶች ሳይቆጠሩ መገበ። ዛሬ ደግሞ 5000 ሰዎችን እና ከዛ በላይ እየሰበሰቡ ከረሃብተኞች የሚገፉ የሚዘርፉ ብዙ ሰዎች አሉ። የሚዘርፉ መብታችን ነው፣ የሚያበራ ወንበር አፉን አትሰረው እያሉ በሚሊዮነር መኪና እየሄዱ ይሄ ነውር እኮ ነው፣ ይሄ ነውር እኮ ነው። በየትኛውም ጊዜ ታይቶ አይታወቅም፣ ነውር ነው። ይሄ የክርስቶስ ኢየሱስ ልብ የለን። አንድ ወዳጄ አንድ ቃል ሲያካፍል ባለፈው በጣም ገረመኝ። ኢየሱስ ክርስቶስ እነዛን ሰዎች 5000ቹን ሰዎች ማለት ነው የሚበሉትን አምጡላቸው አላቸው። የሚበሉትን አምጡላቸው ብሎ ሲላቸው ጊዜ የለም እኔ አዝንላቸዋለሁ፣ በሰላም አሰናብታቸው አሉት ደቀ መዛሙርቱ። አይ አላሰናብታቸውም፣ እነዚህ ሰዎች ምን አለ መንገድ ላይ ሊወድቁ ይችላሉ። ወገኖች አገልግሎት ማለት ኢየሱስ ክርስቶስ እንግዲህ ቀኑን ሙሉ ነው የዋለው ከነዚህ ጋር፣ የሚፈወሰውን እየፈወሰ የሚጽናናውን እያጽናና አጋንንትን እያስወጣ ነው የዋለው። ማታ ላይ በሉ እንግዲህ እስካሁን አገልግያችኋል፣ አሁን ደግሞ አገልግሉኝ አለ። በመንፈስ አገልግያችኋል፣ አሁን ደግሞ የስጋችሁ ነገር ግድ ይለኛል። ልብ በሉ፣ የስጋችሁ ነገር በጣም ኮንሰርን ያደርገኛል። ወገኖቼ የምናገለግላቸው ሰዎች በመንፈስ ካገለገልናቸው በኋላ ስለ ስጋቸው የምናስብላቸው፣ አንዳንድ ጊዜ አጋንንት የምናስወጣላቸው ሰዎች እኮ ከአጋንንት ነፃ ከወጡ በኋላ የሚበሉት ላይኖራቸው ይችላል። የሚበሉትን ፍለጋ ወጥተው እኮ ዝርፊያ ውስጥ ሊገቡና ተመልሰው በዚህ አጋንንት ሊያዙ ይችላሉ። እኛ ግን አጋንንት መውጣቱን እንጂ ይሄ ሰውዬ አለው የለውም ብለን ሳንን የዛን ሰው ገንዘብ ከእጁ ላይ መቀማትን በጣም ነው የምንወደው፣ በጣም ነው የምንወደው። እግዚአብሔር ከእንደዚህ አይነት አገልግሎት ከእንደዚህ አይነት መንገድ በኢየሱስ ስም ይጠብቅ። ስለዚህ ኢየሱስ ክርስቶስ ምን አለ? መንገድ ላይ ሊወድቁ ይችላል፣ ስለዚህ አዝንላቸዋለሁ አለ። አያችሁ፣ ኢየሱስ ክርስቶስ ያዝንልናል። በመንፈስም አገልግሎን በስጋም ያዝንልናል። ምን አለ እኛ የምንበላው ካለን ይህ ከተራበው ሕዝብ ባንቀም ምን አለ? ምን አለ እላለሁ። እኔ የራሴን ሀሳብ የራሴን ጩኸት ነው። እውነተኛ አገልጋዮች እግዚአብሔር በእጃችሁ ድንቅን የሚያደርግ ምክርን የሚያደርግ መጽናናትን የሚያደርግ እናንተ ሰዎች በመንፈስ እንዳገለገላችሁን ለስጋችንም ዘኑልን ዘኑልን። ሊራቡ ሊጠሙ መንገድ ላይ ሊወድቁ ይችላሉ። ስለዚህ ምን አለ ኢየሱስ ክርስቶስ? አዝንላቸዋለሁ አለ። ዛሬም ምክሬ አንድ ነው። የምታገለግሉ ካላችሁ ለምታገለግሉት ህዝብ በመንፈስ እንዳገለገላችሁት ለስጋውም አስቡለት።
ቤት ገብቶ የሚበላው ላይ ኖሮ ይችላል። ያቺ መበለቲቷ ሴት ያላትን ትዳሯን ጣለች እያላችሁ ከምትዘርፉት እሷ የራሷ ፍላጎት ነው። ኢየሱስ ክርስቶስ ያለሽን ቁጭ አድርጊ እዚሁ አላላት። እኔ እመክራለሁ፣ ስጡላለሁ። የመባረክ ሚስጥር መስጠት እንደሆነ አምናለሁ። ግን መስጠት በልግስና ነው እንጂ በማስገደድ አለ። የሚሰጥ በልግስና ይስጥ ነው የሚለው መጽሐፍ ቅዱስ። ገብቷቸው ሰዎቹ ይስጡ። ያለሽን አምጪ አሁኑ ትፊያት ከምንል እነሱ የመስጠት ሚስጥር የመባረክ ሚስጥር መስጠት እንደሆነ ገብቷቸው አምነው እንዲሰጡ ማድረግ ነው የሚሻለው እንጂ ከእጃቸው ላይ ያላቸውን ትንሽዬ ነገር መቀማት አይደለም። ሲጀመር ሳይታመን ሰውየው ሳያምንበት የሰጠው ስጦታ እንዲባረክ ያደርገው። ትክክለኛ በረከት የሚመጣው ከልግስና ጋር የምናደርገው ስጦታ ላይ ነው እንጂ በቅሚያ የተወሰደብን ነገር ላይ በረከት አይመጣም። ስለዚህ ኢየሱስ ክርስቶስ ምን አለ? አዝንላቸዋለሁ፣ አጋንንትን አስወጥቼላቸዋለሁ፣ በሽተኞችን ፈውሻለሁ፣ ብዙ ድንቅና ታምራት ተደርጓል፣ አይነ ስውር በርቷል፣ ሽባ ተተርትሯል። ይህ ሁሉ ተደርጎ አንተ ምን ዋናው አይነ መዳን ነው ያለን አምጣን አለ። ከነ በርጠለሚዎስ ያላቸውን የለመኑትን አልቀማም። ኢየሱስ ደግ ጌታ ስሙ ለዘላለም ይባረክ። እንደሱ እንድንኖር እንደሱ እንድናገለግል ጌታ ይርዳል። አዝንላቸዋል። የክርስቶስ ኢየሱስን ወንጌል ይዛችሁ የቆማችሁ አላስፈላጊ በሆነው ቅሚያና ዝርፊያ፣ አላስፈላጊ በሆነው ንጥቂያችሁ የክርስቶስ ኢየሱስ ወንጌል እንዳይሰደብ ጳውሎስ ነው እንደዚህ ያለው። ቁጥር 12ን ተመልከቱ። አንደኛ ነገሥት አንደኛ ቆሮንቶስ ምዕራፍ 9 ቁጥር 12 ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ። ነገር ግን የክርስቶስ ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ይላል። በሁሉ ትዕግስት አድርጉ እባካችሁ። ችግራችሁን እያያችሁ ከተቸገረው ሰው አትቀም፣ ትዕግስት ይኑራችሁ። ለምን ካላችሁ የክርስቶስን ወንጌል እንዳንከለክል። ለምን ሲባል አሁን እንደሚባለው ማለት ነው በየሶሻል ሚዲያ ላይ ኢየሱስ ክርስቶስ 5000 ሰዎችን መገበ፣ ያሁን ፓስተር ከ5000 ራብተኞች እየወሰደ ራሱን ይመግባል እንደሚባለው አይነት የክርስቶስን ወንጌል የሚከለክል ምክንያት እንዳንሰጥ እኛ የምንንዳቸውን የሚሊየን የ3 ሚሊዮን መኪና እያሽከረከርን የተራበውን ሕዝብ መቀማት የክርስቶስን ወንጌል ይከለክላል። ይህንን ነገር አፍረን ተሽኮርምመን ከመናገር ወደኋላ አንልም፣ እንናገራለን። እውነት ነው። ኢየሱስ ያድናል። ወንጌል በእኛ ምክንያት አይከለከልም። ድንኳናችንን እየሰፋን እናገለግላለን። እናንተ ለዚህ ነገር ታማኞች ሆናችሁ ባትገኙ እግዚአብሔር የሚያገለግሉትን ያለ ዋጋ የሰጣቸውን የሚሰጡትን ሰዎች እግዚአብሔር ያስነሳል። እግዚአብሔር በዘመኔ ሁሉ ያለ ዋጋ እንዳገለግለው ይርዳኝ። ያለ ዋጋ ቁማራችንን ትተን ንጥቂያችንን ዝርፊያችንን ትተን ለምናገለግለው በመንፈስ እንዳገለግል ነው፣ በስጋውም ልናዝንለት እንደ ክርስቶስ ኢየሱስ። አረ ይሄ ህዝብ የሚሄድበት መንገድ ሩቅ ነው። መንገድ ላይ ተዝለፍልፎ እንዳይወድቅ አዝንለታለሁ አለ። እዘኑለት ህዝቡ። ጌታ ኢየሱስ ይባርካችሁ። ይህንን ነገር ነው ከእናንተ ጋር ዛሬ የምነጋገረው። ትንሽ ከጀርባ ድምፅ ነበረ። ለዚህ ነገር በጣም ትልቅ ይቅርታ ጠይቃለሁኝ። እንግዲህ ክፍል 2 ዋጋቢስና ምስኪን ክርስቲያኖች ወይም ዋጋቢስና ምስኪን አገልጋዮች የሚለውን ክፍል 2 እዚህ ላይ እጨርሳለሁ። አብራችሁን ስለቆያችሁ እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ሩጫችን እንድንጨርስ ተናገሩ የተባልነውን ነገር ተናግረን ኑር የተባልነውን ነገር ሳንኖር መንገድ ላይ እንዳንቀር እግዚአብሔር ሁላችንንም ይርዳል። ተባረኩ። መልካም ጊዜ ይሁንላችሁ። ሻሎም።